ይሄ ጥያቄ ደግሞ ምን ይለናል በአንድ አመት ውስጥ አራት የአየር ጸባዮች ወይም ወቅቶች አሉ እነዚህም ክረምት በጋ ጸደይ እና በልግ ናቸው ሮቤል በእያንዳንዱ ወቅት ወይም የአየር ጸባይ የአየር ጸባይ ጊዜ ጸጉሩን ሁለቴ ይስተካከላል አንዴ የአበበ ጸጉር ቤት ውስጥ ከዚያም ደግሞ የቢኒ ጸጉር ቤት ውስጥ ሄዶ ጸጉሩን ይቆረጣል ከእነዚህ እኩልታዎች መካከል የትኞቹ ናቸው ሮቤል በአመት ስንት የጸጉሩን እንደሚስተካከል ሊነግሩን የሚችሉት ብሎ ይጠይቀናል ማለት ነው አያችሁ እዚህ አንድ ጥሩ ሰንጠረሽ ተቀምጦልናል ጥያቄያችንን ቶሎ ብለን እንድንመልስ በዚህ በግራ በኩል የአየር ጸባዮቹ ወይም ወቅቶቹ ተደርድረዋል አይደለም ክረምት በጋ ጸደ ይበልግ በዚህ ደግሞ በአግድም ደግሞ የተጻፉት የእንትኖቹ የጸጉር ቤቶቹ ስም ናቸው የአበበ ጸጉር ቤትና የቢኒ ጸጉር ቤት እንግዲህ ሮቤል በእያንዳንዱ ወቅት አንዴ ያበበ ጸጉር ቤት ይሄዳል ብለናል ስለዚህ እዚህ ጋር አንዴ ይሄዳል ከዛ ደግሞ የቢድኒ ጸጉር ቤት ደግሞ እንደገና አንዴ ይሄዳል ከዛ በጋ ሲመጣ ደግሞ አንዴ አበበ ጸጉር ቤት አንዴ ደግሞ የቢኒ ጸጉር ቤት ከዛ ጸደይ ሲመጣ ደግሞ አንዴ ያበበ ጸጉር ቤት አንዴ ደግሞ እንደገና የቢኒ ጸጉር ቤት ይሄዳል ከዚያም እንዲሁ በልግ ሲመጣ አንዴ ያበበ ጸጉር ቤት አንዴ የቢኒ ጸጉር ቤት እንግዲህ አሁን በክረምት ሁለቴ በበጋ ሁለቴ አይደለ አንዴ አቤ ጋ አንዴ ደግሞ ቢኒ ጋ የሄደ ከዛ በጸደይ ሁለቴ ከዛ ደግሞ በበልግ ጊዜ ደግሞ ሁለቴ ይሄዳል ስለዚህ በአመት ስንቴ ነው የሚሄደው እነዚህን መደመር ነው ሁለት ሲደመር ሁለት ሲደመር ሁለት ሲደመር ሁለት ሲደመር ሁለት ስለዚህ በጠቅላላ ስንት ይሆናል ይህንን ስትደምሩት ስምንት ይመጣል አይደለ አሁን እስቲ እነዚህን እኩልታዎች አሁን የትኞቹ ናቸው በአመት ስንት ጸጉር ቤት እንደሄደ ሊነግሩን የሚችሉት ይሄ እንግዲህ ሁለት ሲደመር ሁለት ነው ሁለት ሲደመር ሁለት አራት ነው ልክ አይደለም ይሄ ደግሞ አራት ሲደመር አራት ሲደመር አራት ሲደመር አራት ይሄ ደግሞ አስራ ስድስት ነው አይደለ አራት ሲደመር አራት ስምንት ስምንት ሲደመር አራት አስራ ሁለት አስራ ሁለት ሲደመር አራት አስራ ስድስት ይሄም ልክ አይደለም ከዛ ደግሞ ይሄ አራት ሲደመር አራት ስምንት እንዴ እኛም እኮ መልሳችን ስምንት ነው ስለዚህ ይሄ ልክ ነው እንዴ ይሄ ልክ ነው ማለት ነው ስለዚህ ይሄንን ምርጫ እንመርጠዋለን ከዚያ ደግሞ ምን ይለናል ሁለት ሲደመር ሁለት ሲደመር ሁለት ሁለት እኛም ኮ መልሳችን እንደዛ ነው አይደል ሁለት ሲደመር ሁለት ሲደመር ሁለት ሲደመር ሁለት ስምንት ይሆናል ብለን አልነበረ ስለዚህ ይሄንንም እንመርጠዋለን ማለት ነው ከዚያ ደግሞ የመጨረሻ ሁለት ሲደመር አራት ይለናል ሁለት ሲደመር አራት እኮ ስድስት ነው ይሄ እኛ ደግሞ የምንፈልገው መልስ ስምንት ነው ስለዚህ ይሄ እንዘለዋለን ማለት ነው ስለዚህ እነዚህ ሁለቱ መልሶች ልክ ናቸው እናም ሮቤል ስምንቴ በአመት ስምንቴ ይሄዳል ወደ ጸጉር ቤት ማለት ነው